أجمل سناء تروي حديثا. የዛሬ እንግዳይ ወጣት ዳኢ ካሊድ ክብሮም ይባላል። ከህይወት ተመክሮቹና ከኢስላም አስተምሮት አንፃር በምን አይነት ህይወት ውስጥ እንዳለ የተወሰኑ ነገሮችን እያነሳን አብረን የምናካፍላችሁ ጥሩ የሆኑ መረጃዎችም አሉን። ከኢስላም አስተምሮት አንፃር አሁን ያለበት ሁኔታ ምን ይመስላል፣ ፍልስፍና ህይወቱ ምን ይመስላል የሚሉ ነገሮችን እያነሳን ከናንተው ጋር ቆይታ እናደርጋለን በዛሬው የእንግዳችን ፕሮግራም። በዚህ የእንግዳችን ፕሮግራም ላይ የተለያዩ ታላላቅ አሊሞች፣ ወጣት ዳኢዎች እየተጋበዙ የህይወት ተሞክሯቸውን የሚያካፍሉበት ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁ ከኛ ጋር። እንግዲህ የዛሬው ፕሮግራማችን እኔ በጥቂቱ ነው ከስም ያስተዋወቅኩት። አጠቃላይ ያለውን ያለህበትን ደረጃ ለተመልካቾቻችን አካፍል። ብስሚላሂ ረህማኒ ረሂም። ካሊድ ክብሮም እባላለሁ። በኢስላም ውስጥ የአላህ ሱብሓነሁ ወተዓላን ቃል የበላይ ለማድረግ ከሚንቀሳቀሱ ወንድሞች መካከል አንዱ ነኝ። እንዲሁም ደግሞ ኢስላምን በማጥናት ስለምን በመማር በአሁኑ ሰዓት የሚገኝ ወጣት ነኝ። ማሻአላህ አላህ ይጨምርልህ። ከዚህ በፊት በሌላ ሃይማኖት ውስጥ እንደነበርክ አስታውሳለሁኝና ወደ እስላም ከመጣህ በቅርብ ጊዜ ነው። ከዚህ በፊት ለኢስላም የነበረህ ግምትን አንስተን ፕሮግራማችን ብንጀምርስ በዚህ ጥያቄ። In the name of Allah, the most gracious, the most merciful, whatever is in the heavens and whatever is on earth glorifies Allah the Almighty and the All-Wise. Surah Hajj chapter 59 verse number 1. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው በሰማያትም ውስጥ በምድር ውስጥ ያሉት ሁሉ አላህ ሱብሓነሁ ወተዓላን ከጎደሎ ባህሪያቶች ያጠራሉ። እርሱ አላህ ብሎ ማለት አሸናፊና ጥበበኛው ነው ይላል ሱረቱል ሐሽር ምዕራፍ 59 ቁጥር 1። በቅድሚያ ከኢስላምን ከመቀበል ያስቀድሞ ስለ ኢስላም የነበረኝን አመለካከትና ግንዛቤ ከማካፈል ያስቀድሞ ነገር ግን አንድ ማለት የምፈልገው ነገር አለ። ይቻላል። ቢላል ሾው እንን ትልቅ ፕሮግራም ወርቃማ የሆነ እድልን ስለሰጠኝ በአላህ ሱብሓነሁ ወተዓላ ስም ላመሰግነው እወዳለሁ። እንዲሁም ደግሞ የአላህ ሱብሓነሁ ወተዓላን ቃል የበላይ ለማድረግ የተሳሳቱ ግንዛቤዎችን ለመቅረፍ ሙስሊሞችን በኢማን ለማጨቅ እውቀትን እንዲቀስሙ ለማድረግ እያደረጋችሁ ያላችሁትን ጥረት በአላህ ሱብሓነሁ ወተዓላ ስም ሳላወድሳችሁ ሳላመሰግናችሁ አላልፍም። ለምትሰሩት ማንኛውም መልካም ስራ አላህ ሱብሓነሁ ወተዓላ መልካም እንደሆነ እንዲከሳችሁ፣ ለምትሳሳቱት ጥፋትና ደግሞ ለስህተታችሁ አላህ ሱብሓነሁ ወተዓላ ምህረት እንዲለግሳችሁ ዘውትር ክጃሎቴ ነው። እና ምንድነው እስላምን ከመቀበል አስቀድሜ የነበረኝ በሁለት ነገሮች ላይ የተመሰረቱ ናቸው። አንደኛ በታሪክ መዛግብት ላይ ስለ እስላም የተጠቀሱ ነገሮችን የተንተራሰ አመለካከት የነበረኝ፣ ሁለተኛ ደግሞ ዲክሽነሪዎች ወይም የስገበ ቃላቶች ስለ እስላም ወይም ደግሞ እስላም ሲተነትኑና ሲፈቱ የሚሰጡት ነው። ሁለቱም ምንድነው የሚሉት የታሪክ መዛግብቶች የሚሆኑ ዲክሽነሪዎችን የሚጠቁሙት እስላም የሚለው ቃል በአረቢያን ምድር ላይ ማለትም በመካ በዛሬ 1432 ዓመት በ570 እስከ 632 ኤዲ በነበሩት በነብዩ ሰለላሁ ዐለይሂ ወሰለም ተብሎ በሚጠሩ በአንድ ግለሰብ የተፈበረከ አዲስ መጤ ሃይማኖት ነው ተብሎ ይታመን ነበር። በተለያዩ መዛግብቶች አንበበና ዲክሽነሪዎችም ይሄንን ይተረጉማሉና ከዛ አንፃር የነበረኝ ግንዛቤ ምንድነው እስልምና ማለት የዛሬ 1432 ዓመት በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተብሎ በሚጠራ በአንድ ግለሰብ በአረቢያን ምድር ላይ የተፈበረከ አዲስ መጤ ሃይማኖት ብዬ ነበረ። ከዚህ በፊት የነበረኝ ግንዛቤ በእነዚህ ሁለት ነገሮች ላይ የተንተራሰና እነዚህ ሁለት ነገሮች ላይ የተመረኮዘ ነበረ። ስለ እስላም የነበረኝ ግንዛቤ ማለት ነው ባጭሩ። ስለ እስላም የነበረ ግንዛቤና እስላምን ካጠና በኋላስ ምንድነው ያለው ነገር? እንግዲህ ያው አስቀድሜ እንደገለጽኩልህ ከዚህ በፊት የነበረኝ የእስልምና ግንዛቤ ያው መዛግብቶች ላይ የታሪክ ጽሁፎች ላይ እና ዲክሽነሪዎች ላይ የተመረኮዘ ነበር። ከዛ በኋላ ግን እስላምን ማጥናት ሲጀምር የእስላም መሰረታዊ እውቀቶችን የምታገኝባቸው ነገሮች ሁለት ናቸው። አንደኛ የአላህ ሱብሓነሁ ወተዓላ ሙሉ ንግግር ቁርአን ነው። ሁለተኛ ደግሞ የተወዳጁ የነቢያችን ሰለላሁ ዐለይሂ ወሰለም ቅዱስ ንግግር ሐዲሶች ናቸው። እነዚህ ሐዲሶችን ቁርአኖችን ካነበብኩ በኋላ ቀደምት የነበረው ግንዛቤ ፍጹም የተሳሳተ መሆኑን ተረድቻለሁ። ከዚህ በፊት የነበረው ግንዛቤ በአንድ መስመር ለመቋጨት በ570 እስከ 632 ኤዲ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተፈበረከ አዲስ መጤ ሃይማኖት ነበር የሚል ነበር። ነገር ግን እስላምን ሳጠና እስልምና ማለት ለሙስሊሞች ብቻ፣ እስልምና ማለት ለአረቦች ብቻ፣ እስልምና ማለት በነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተፈበረከ አዲስ መጤ ሃይማኖት አይደለም በማለት ቁርአን ድንቅ የሆነ መልስ ይሰጣል። እንግዲህ አውስታዲያ እስላም ምንድነው ከተባለ እስላምን ሳጠና የተገነዘብኩት አንደኛ እስላም is the religion of all mankind፣ እስልምና የሰው ልጆች ሁሉ ሃይማኖት መሆኑን የተገነዘብኩት። ቁርአን በዚህ ዙሪያ ላይ ምን ይላል? በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ጌታችን so direct your face towards the truth and claim your religion፣
ፊትን ወደ እውነተኛውና ትክክለኛው ሃይማኖት ዘንበል አድርገው ይላል። adhere to the fitra of Allah which has created all people ይህች ፍጥራ ይህች እስልምና ብሎ ማለት አላህ Subhanahu Wa Ta'ala የሰው ልጆችን ሁሉ የፈጠረበት ሃይማኖት ነው ይላል። አስምርበት የሰው ልጆችን ሁሉ የፈጠረበት ሃይማኖት ነው። no change should there be in the creation of Allah የአላህ Subhanahu Wa Ta'ala ተፈጥሯዊ ሃይማኖት እስላምን አትቀይራል። no change should there be in the creation of Allah የአላህ Subhanahu Wa Ta'ala ተፈጥሯዊ ሃይማኖት በፍጹም አትቀይራት። that is the correct religion ትክክለኛ ሃይማኖት ይህ ነው። but most of the people do not know አብዛኛው ሰዎች ግን ይሄንን አያውቁም አይገነዘቡም በማለት አላህ Subhanahu Wa Ta'ala እስላም ማለት የሰው ልጆች ሁሉ ሃይማኖት ከመሆኑም ባሻገር ተፈጥሯዊ ሃይማኖት መሆኑን ሱረቱ ሩም ምዕራፍ 30 ላይ ይገልጻል። ለዛ ነው ተወዳጁ ነብያችን ሰለላሁ ዐለይሂ ወሰለም ሰሂህ ቡኻሪ በዘገቡት የሐዲስ ሰለት ውስጥ ቮሊዩም 6 ምዕራፍ 230 የሐዲስ ቁጥር 298 አቡ ሁረይራ አላህ Subhanahu Wa Ta'ala መልካም ስራውን ይደረግለትና ባስተላለፈው የሐዲስ ሰንሰለት ውስጥ ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም no child is born except in his fitra ማንም ሰው ወደዚህ ምድር ላይ አልመጣም ይህችን ምድር አልተቀላቀለም ሙስሊም ሆኖ ቢሆን እንጂ በእስላም ላይ ቢሆን እንጂ በፍጹም አልተፈጠረም አልተወለደም በማለት ይናገራሉ። ባት አንድና ብቸኛ አምላክ አላህ እንዳለ አምኖ እስላምን የህይወት መመሪያ ብቸኛ የህይወት ጎዳና ብቸኛው መለኮታዊ ሃይማኖትና ተፈጥሯዊ ሃይማኖት መሆኑን ተገንዝቦ ነው የሚመጣው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ቁርአን አንቀጽ ነው የነብዩ ሰለላሁ ዐለይሂ ወሰለም ቅዱስ ንግግር እስልምና ማለት ሰው ልጆች ሁሉ የተፈጠሩበት ሃይማኖት ሰው በምድር ላይ መኖር ከጀመረበት ከመጀመሪያው ሰው ከአደም አለይሂ ሰላም ጀምሮ የነበረ ሃይማኖት እንጂ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተቀጠፈ አዲስ ሃይማኖት አለመሆኑን ቁርአን ይመሰክራል ነው። በተጨማሪ እስልምናን ሳጣን የተገነዘብኩት ነገር Islam is a religion preached by all messengers እስልምና ማለት በነቢያቶች ሁሉ የተሰበከ በነቢያቶች ሁሉ የተነገረ በመልእክተኞች ሁሉ ለህዝቦች ያስተማሩት ድንቅነት ድንቅ ህይወት ቢኖር ኢስላም ነው። ነቢያቶች ሁሉ እስልምናን አስተምረዋል። ለዛ ነው ጌታችን አላህ Subhanahu Wa Ta'ala ነቢያቶች ሁሉ እስላምን ማስተማራቸውን ሱረቱን ነህል ምዕራፍ 16 ቁጥር 36 ላይ ሲገልጽ ምን ይላል? We have sent into every nation a messenger proclaiming worship Allah and abandoning doubt በየህዝቦቹ መካከል መልእክተኛ ልኬያለሁ ይላል አላህ Subhanahu Wa Ta'ala። በየህዝቦቹ መካከል መልእክተኛ ተልኳል። ለምንድን ነው የተላኩት እነዚህ መልእክተኞች? አላህ Ta'ala ቀጥሎ ምን ይላል እዛው አንቀጽ ላይ በየህዝቦቹ መካከል መልእክተኛ ልኬያለሁ አላህ Subhanahu Wa Ta'ala በዋህዳዊነትና በብቸኝነት ተገዙ ከአላህ Subhanahu Wa Ta'ala ውጪ የሚመለክ አካላት ማንኛውም ጣዖታት ናቸውና ጣዖታትን ራቁ በማለት የሚያስጠነቅቁ ሲሆኑ ይላል። እና ነቢያቶችን በሙሉ በየህዝቦቹ መካከል እንደላካቸው የሚገልጸው ያስተማሩት የአላህን አንድነትና ብቸኝነት ነው። የተውሂድን ብርሃን የሽርክን ጽልመት ነው ያስተማሩት። ይህ ማለት እስልምና የተገነባበት ምሰሶ ደግሞ لا إله إلا الله there is no God except Almighty God Allah Subhanahu Wa Ta'ala ከእውነተኛው ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም የሚል አስተምሮት ነው። ይሄ ደግሞ የኢስላም ምሰሶ ነው። ስለዚህ የኢስላምን ባንዲራ ሲያውለበለቡ ነበሩ ነው። ይሄ ጥቅላዊ ገለጻ ነው። እንደውም በጣም የሚገርም ነገር አሁን ነብዩ ሰለላሁ ዐለይሂ ወሰለም የዚህ እምነት መስራች ናቸው ተብሎ ይወቀሳል። ሙሐመድ is the founder of Islam የሚል መጽሐፍን ከዚህ በፊት አንብቤያለሁ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የኢስላም መስራች ነው። በጣም የሚገርመው ግን ሱረቱል አንቢያ ምዕራፍ 1 ቁጥር 25 ላይ ይህንን አስተሳሰብ ይህንን ግንዛቤ አላህ Subhanahu Wa Ta'ala ጥበብ በተሞላው ንግግሩ ሲቀርፍልን ታያለ። ሙስሊም ያልሆነው ማህበረሰብ ያስተሳሰብ ካለው ቀስ ብሎ ሲቀርፍለት ታስተውላል። ሙስሊሙን ጥርጣሬ ካለው ሲያስወግድለት ትመለከታለህ። ሱረቱል አንቢያ ምዕራፍ 1 ቁጥር 25 ላይ ነው we have not sent any messenger before you ለነብዩ ሰለላሁ ዐለይሂ ወሰለም ይላቸው ካንተ በፊት ከመልእክተኛ ማንድም አላክም አንድም መልእክተኛ ካንተ በፊት አላክንም but what we revealed in the message ነገር ግን ለዛ መልእክተኛ መለኮታዊ ራእይ የምንለግሰው ቢሆን እንጂ ነው ምን የምንለግሰው መለኮታዊ ራእይ ይህ መለኮታዊ ራእይ ምን ነበር? there is no deity except me so worship me በእውነት ከእኔም በቀር የሚመለክ አምላክ የለምና እኔም በብቸኝነት ተገዙ የሚልን መለኮታዊ ራእይን ለእያንዳንዱ መልእክተኛ ያወረድኩላቸው ቢሆን እንጂ ካንተ ፊት ተላክ ማንም መልእክተኛ የለም ይላል አላህ። ይህ ማለት ከነብዩ ሰለላሁ ዐለይሂ ወሰለም በስተፊት የነበሩ ነቢያቶች ሁሉ መለኮታዊ ራእይ ወርዶላቸዋል። የመለኮታዊ ራእይ ምን የሚል ነበር? እነሆ ከአላህ Subhanahu Wa Ta'ala በቀር በእውነት የሚመለክ አምላክ የለምና አላህን በብቸኝነት ተገዙ በማለት ወደ ኢስላም ብርሃን የኢስላምን ምሰሶ ሲያስተምሩ ነበር። ስለዚህ አንተ የምታስተምረው ቀደምት ነቢያቶች ያስተማሩትን ብጤ እንጂ ሌላ አይደለም እንደማለት ነው ቁርአኑ የሚጠቁመውና ይሄ ጥቅላዊ የሆነ ነው። ነቢያቶች ሁሉ ኢስላምን ማስተማራቸው ጥቅላዊ በተናጠል ካስፈለገ ለምሳሌ ኖህ እስልምና ሰብኳል። ሱረቱል ሙእሚኑን ምዕራፍ 23 ቁጥር 23 ላይ እንደመረጃ ማቅረብ እንችላለን። በሱረቱል ሙእሚኑን ምዕራፍ 23 ቁጥር 23 ላይ ኖህን አስመልክቶ አላህ ምን ይላል? we had certainly sent Noah to his people he said oh my people worship Allah you have no deity other than him will you not come to fear him ኖህንም አለይሂ ሰላም ወደ ህዝቦቹ ዘንድ አላከው። እሱም ወገኖቹ ጋር ሄዶ ህዝቦቹ ጋር ሄዶ ህዝቦች ሆይ አላህ Subhanahu Wa Ta'ala በአዳኝነትና በብቸኝነት ተገዙ ከአላህ Subhanahu Wa Ta'ala በቀር በእውነት የሚመለክ አምላክ የላችሁም አላቸው። will you not go to fear him የአላህን ቅጣት አትሰሙትም አትፈሩትም እንዴ በማለት አስተማራቸው ይላል። የኢስላምን ብርሃን እንደጠቆማቸው ነው ቁርአን የሚያስተምረው። ኢብራሂም አለይሂ ሰላም አብርሃምን እንደምትመለከት የተውሂድ አባት ተብሎ የሚጠራው ኢስላምን ያስተማረው ቁርአን ሱረቱል መርየም ምዕራፍ 19 ቁጥር 41 ላይ በሚደንቅ ሁኔታ ነው ሲጀምር እንደው ኢብራሂም ሱረቱል መርየም ምዕራፍ 19 ቁጥር 40 ስለ ኢብራሂም አለይሂ ሰላም ሲያወጋን አላህ ምን ይላል? remember in the book the story of Ibrahim he was a truthful and a prophet
በመጽሐፍ ውስጥ ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም የትኛው መጽሐፍ በቁርአን ውስጥ በመጽሐፍ ውስጥ የኢብራሂም አለይሂ ሰላም ታሪክ ለህዝቦች ያወጋላቸው በጣም የሚገርመው ነገር እሱ እውነተኛ ነብይ ነበርና ብሎ ጀምራል አወጋላቸው ምን ብሎ ያወጋለን ቁጥር 42 ላይ ሱረቱ መርየም ምዕራፍ 19 ቁጥር 42 ላይ ምንድነው የሚያወጋን ኢስላምን እንዳስተማረ ምን ብሎ እንዲህ ብሎ በጣም በሚገርም ሁኔታ አባትየውን እንዲህ ብሎ አስተምሮት ነበር እንደምታውቀው ተመልካቾችም እንደሚያውቁት የኢብራሂም አለይሂ ሰላም አባት ጣዖት አምላኪ ነበሩ ጣዖትን በመሸጥ ጣዖትን ገበያ በማቅረብ ለጣዖቱ ያጎበድዱና ይሰግዱ ነበር እና ኢብራሂም አለይሂ ሰላም ይህንን ጣዖት ክዶ አላህን ማምለክ ሲጀምር እስላምን ብርሃንን ሲቀበል እንዲህ ብሎ ነበር ዳዋ ያደረጋላቸው remember when Ibrahim said to his father አስታውስ ይላል አላህ ምን ኢብራሂም አለይሂ ሰላም ለአባቱ እንዲህ ባለው ጊዜ ምን ባለው ጊዜ ኦ ማይ ፋዘር አባቴ ሆይ ብሎ በፍቅር አጠራጠረው የዳዋ ስልቱን ተመልከት አባቴ ሆይ ብሎ በፍቅር አጠራጠረውና what do you worship something which cannot hear which cannot see will never benefit you at all አባቴ ሆይ መስማትን የማይችል ማየትን የማይችል ሊጠቅምህም የማይችል ጉዙን አካል ጣዖትን እንዴት ትገዛለህ ብሎት ወደ ኢስላም ብርሃን ዳዋ እንዳደረገለት ቁርአን በዛ ሱረቱ መርየም ምዕራፍ 9 ቁጥር 40 ጀምሮ ታሪኩን ይተርክልናልና ኢብራሂም እንዲሆን ኢስላምን አስተምሮ ነው የሄደው ነብዩላህ ኢሳ አለይሂ ሰላም የመርየም ልጅ ኢሳ አለይሂ ሰላም እንዲሆን እስልምናን አስተምሮ ነው የሄደው ይላል እስልምና ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 51 ላይ ኢሳ አለይሂ ሰላም ለህዝበ እስራኤል የተላከ መልእክተኛ መሆኑን እስላም ያስተምራል እና ህዝበ እስራኤልን ያስተማራቸው የኢስላምን ብርሃን ነበር እስላም ትክክለኛ ብቸኛ መለኮታዊ ሃይማኖት መሆኑን አላህ አንድና ብቸኛ አምላክ መሆኑን ያስተምራቸው ምን ብሎ Allah is my Lord and your Lord so worship him this is the straight path አላህ የኔም የእናንተም ጌታችሁ ነውና አላህ Subhanahu Wa Ta'ala የጋራ ጌታችንን በብቸኝነት እናምልከው እንገዛው በማለት ዳዋ አደረገላቸው ይህም ደግሞ ቀጥተኛው መንገድ ነው አላቸው ነብዩ ሰለላሁ ዐለይሂ ወሰለም ቀደምት ነቢያቶች ያስተማሩትን ብጤ ነው ያስተማሩት በዛ ነው ጌታችን ሱረቱ ካፍ ምዕራፍ 18 የመጨረሻው አንቀጽ 110 ላይ ምን ይላል say I'm a mortal like you that revealed to me your God is one God ለህዝቦች ብለበላቸው ምን እኔ እንደናንተ ብጤያችሁ ሰው ብቻ ነኝ ነገር ግን ከናንተ ለየት የሚያደርገኝ ምንድነው አምላካችሁ አንድ አምላክ ብቻ ነው የሚል መለኮታዊ ራእይን የሚወረድልኝ ብጤያችሁ ሰው ብቻ ነኝ ይበላችሁ ይላል እና ነብዩ ሰለላሁ ዐለይሂ ወሰለም አምላካችሁ አንድ አምላክ ብቻ ነው የሚል የኢስላምን ምሰሶ የሚያስተምሩ የኢስላምን ምሰሶ ላኢላሃ ኢላላህ የሚለውን ራእይ የሚወርድላቸው ብጤያችን ሰው ብቻ መሆናቸውን እየገለጸ ነው እና ነብዩ ሰለላሁ ዐለይሂ ወሰለም ቀደምት ነቢያቶች ያስተማሩትን ትምህርት ሪፎርም አድርገው አስተማሩ እንጂ አዲስ ነገር ምንም የጨመሩት ነገር የለም ሙስሊም ማለት a person who gives his submission to Almighty God Allah Subhanahu Wa Ta'ala ራሱ ለአላህ Subhanahu Wa Ta'ala ትእዛዝ አሳልፎ የሰጠ ግለሰብ ሙስሊም ተብሎ ይጠራል በአረበኛ ቋንቋ ሌላ አዲስ ነገር የለም ራሱ ለአላህ Subhanahu Wa Ta'ala አሳልፎ የሰጠ ስሜቱን ዝንባሌውን የማይከተል ነገር ግን የፈቃዱ የጌታውን ትእዛዝና ፈቃድ የሚፈጽም በአጠቃላይ ምን ይባላል ሙስሊም ተብሎ ይጠራልና መልእክተኞች በሙሉ ሙስሊም ነበሩ እስላምን ከማስተማር ባሻገር ራሳቸውን ለአላህ Subhanahu Wa Ta'ala ትእዛዝ አሳልፈው የሰጡ ነበሩ ይሄንን ለመጠቆም ለምሳሌ የመጀመሪያው መልእክተኛ ነው ዐለይሂ ሰላም እንደተቆመ ነው ዐለይሂ ሰላም በጣም የሚገርመው ነገር ሱረቱ ዩኑስ ምዕራፍ 10 ቁጥር 72 እንዲህ ይላል በሱረቱ ዩኑስ ምዕራፍ 10 ቁጥር 72 ላይ if you turn out from my advice I will never go to ask you any payment እናንተ ከኔ አስተምሮት ከኔ ግዛጼ ብታፈገፉና ብትሸሹ አላቸው ለህዝቦቹ I will never go to ask you any payment እኔ በማስተምረው ጉዳይ ላይ ከእናንተ ምንም አይነት ምንዳ ደሞዝን አልሻ my reward is only from Allah እኔ ምን ከጌታዬ ከአላህ Subhanahu Wa Ta'ala ዘንድ ነው I have been commanded to be among the Muslims እኔም ደግሞ ከሙስሊሞች እንደው ታዝዣለሁ ይላል ስለዚህ ነው ዐለይሂ ሰላም ሙስሊም ነበር እያለ ቁርአን ይናገራል ስለዚህ ነው ዐለይሂ ሰላም ሙስሊም ነበር ካለ እስልምና የተጀመረው በነብዩ ሰለላሁ ዐለይሂ ወሰለም ነው ማለት ለአእምሮ ለአቅል የሚከብድ ነገር ነው ነገር ግን ቁርአንን በማስተንተን የተመለከተው ሰው ይሄንን አስተሳሰብ ይቀርፍለታል ብለን እናምናለን ስለዚህ ነው ዐለይሂ ሰላም ሙስሊም ነበር በጣም የሚገርመው ሎጥ ዐለይሂ ሰላም ሙስሊም እንደነበረ ሱረቱ ዛሪያት ምዕራፍ 50 ቁጥር 36 ላይ እንደውም አላህ ምንድነው የሚለው ከሎጥ ቤተሰብ በስተቀር ከሙስሊሞች አንድም አላገኘንም ይላል በዛው ከሎጥ ዐለይሂ ሰላም ቤተሰቦች በስተቀር ሙስሊሞችን ማንንም አላገኘንም ማለት ሎጥ ሙስሊም እንደነበር ይናገራል ታዲያ ሎጥ ሙስሊም ነው ያለ መጽሐፍ እንዴት ነው ሰለላሁ ዐለይሂ ወሰለም ይሄን ማለት ፈረሩ ተብሎ የሚጠራ እንዴት ነው በሳቸው ተጀመረ ሊባል የሚችለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቀደምት የነበሩት ነቢያቶች ሁሉ ሙስሊም እንደነበሩ እሳቸው ሙስሊም ነበሩ ሱረቱ ነምል ምዕራፍ 7 ቁጥር 91 ላይ አላህ ሲያዛቸው ምንድነው የሚለው ሰይ I'm among the Muslims በል እኔ ከሙስሊሞች እንደሆነ ታዝዣለሁ ወላቸው እስልምና ሰው በመድር ላይ መኖር ከጀመረበት ከመጀመሪያው ሰው ከአደም አለይሂ ሰላም ጀምሮ የዛሬ 1400 ዓመት ወይም ደግሞ የዛሬ 1432 ዓመት በነብዩ ሰለላሁ ዐለይሂ ወሰለም የተፈበረከ አዲስ መጣ ሃይማኖት እንዳልሆነ በዚህ ንጹህ መነጽር በሆነው በቁርአን ውስጥ ተገነዝቤያለሁ ስለደምኩኝ አመሰግናለሁ والله አዕለም ረሱል ሰለላሁ ዐለይሂ ወሰለም አስተምረውታል የሚባለው ልዩነት አላቸው ማለት እሳቸው ለዓለም ስለተላኩ ሌሎች ነብዮች በቦታና በጊዜ ስለተገደቡ ይሆን በመሰረቱ ነብዩ ሰለላሁ ዐለይሂ ወሰለም ከሌሎች ነቢያቶች ለየት የሚያደርጋቸው ነገር አለ መሐመድ አንተ እንዳነሳው ማለት ነው ይሄ ምን መሰለ ሌሎች ነቢያቶች በሙሉ የተላኩት በየህዝቦቻቸው መካከል በየህዝቡ ነው የተላኩት ለምሳሌ ሷሊህ ዐለይሂ ሰላም እንዳንሳለን ሱረቱል ሁድ ምዕራፍ 11 ቁጥር 61 ላይ
ወደ ሰሙድ ህዝቦች ወንድማቸውን ሳሊህ አለይሂ ሰላም ላክንላቸው ይላል። ስለዚህ ወደ ሰሙድ የተላከ የነበረው ሳሊህ አለይሂ ሰላም መሆኑን ቁርአን የሚነግረው። ስለዚህ ለጊዜው በወቅቱ ለነበሩ ሰዎች ብቻ የተላከ ነው። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ለየት የሚያደርጋቸው ለዓለም መላካቸው ነው። ለዓለም ሁሉ ብርሃን ገላጭ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። ለዛ ነው ቁርአን ሱረቱል አንቢያ ምዕራፍ 1 ቁጥር 107 ላይ ምን ይላል? we have not sent you but to be the mercy for all the world ሙሐመድ ሆይ እኛ ለዓለማት ሁሉ ዝነት አድርገን እንጂ ለሌላ አላህን በማለት ነብዩ ሰለላሁ ዐለይሂ ወሰለም ለዓለም ሁሉ የተላኩ ድንቅ ብርሃን ሰዎችን ወደ ህይወት ብርሃን ወደ እስላም ጎዳና የሚጠሩ ግለሰብ እንደነበሩ ነብይ እንደነበሩ ቁርአን ይገልጻል። አንድ ሁለተኛ ሱረቱ ሰብ ምዕራፍ 34 ቁጥር 28 ላይ አላህ Subhanahu Wa Ta'ala ምን ይላል? verily we have sent you to be a good tiders and also a warner በርግጥ እኛ ይላል አላህ Subhanahu Wa Ta'ala በጀነት አብሳሪ በጀሃነም አስጠንቃቂ አድርገን በርግጥ ላክን but most of the people do not know አብዛኞቹ ሰዎች ግን አንተ በጀሃነም አስጠንቃቂ በጀነት አብሳሪ ለሰው ልጆች ሁሉ ለፍጥረታት ሁሉ የነቢያት ፈርጥ ሆነ መላክን ግን አብዛኞቹ ሰዎች አያውቁም ይላል። ከእውቀት ማነስ የተነሳ ነው ያልኩት ይሄንን ነው። ነብዩ ሰለላሁ ዐለይሂ ወሰለም ለዓለም ሁሉ የተላኩ መልእክተኛ ናቸው ማለት ቁርአን ያስተምራል። ይሄንን ቁርአን ያጸድቃልና ነብዩ ሰለላሁ ዐለይሂ ወሰለም ለዛ ነው ሌሎች ነቢያቶች ካልተሰጡት ልዩ ስጦታዎች መካከል አንደኛው እሳቸው ለዓለም ሁሉ እዝነት መሆናቸውን የተገለጸውና ነብዩ ሰለላሁ ዐለይሂ ወሰለም ለዓለም የተላኩ መልእክተኛ ናቸው። ከዛም ባሻገር ነብዩ ሰለላሁ ዐለይሂ ወሰለም የነቢያት ሁሉ መቋጫና መደምደሚያ ናቸው። ቁርአን ሱረቱል አህዛብ ምዕራፍ 33 ቁጥር 40 ላይ ሙሐመድ is not the father of any of your men ሙሐመድ አለይሂ ሰላቱ ወሰለም ከእናንተ ከወንዶቻችሁ ያንኛችሁም አባት አይደለም but he is the messenger of Allah ነገር ግን እሱ የአላህ መልእክተኛ ነው the seal of prophet የነቢያት ሁሉ መቋጫና መደምደሚያ ነው ይላል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ለየት የሚያደርጋቸው ለፍጥረታት ሁሉ ለሰው ዘር ሁሉ የተላኩ መልእክተኛ ናቸው። አንድ ሁለተኛ ነገር ደግሞ የነቢያት ሁሉ መቋጫና መደምደሚያ ናቸው። ከዛ አንፃር ነው ብዬ ተስፋ አድርጋለሁ። والله اعلم። ቁርአን ከሌሎች መጽሐፎች ምንድነው የሚለየው? በነገራችን ላይ አላህ Subhanahu Wa Ta'ala ቁርአን ከመጽሐፍቶች ሁሉ ለየት ያለና ውብ መጽሐፎች እንደሆነ ያስቀምጣል። ነገር ግን በአንተ እይታ አንተ የሃይማኖት ንጽጽር ተማሪ እንደመሆነ መጠን በአንተ እይታ ቁርአን ከሌሎች መጽሐፎች ምንድነው የሚለየው? ቁርአን ማለት ቀርዓ ከሚል ከአረበኛ ስሮ ቃል ወይም ግስ የተወሰደ ሲሆን ትርጓሜው የሚነበብ ማለት ነው። በቃ አነበበ እንደማለት ነው። ባጭሩ ቁርአን ማለት የሚነበብ መጽሐፍ ማለት ነው። ስለዚህ ቁርአን የሚነበብ መጽሐፍ ነው። አዎ የሚነበብ መጽሐፍ ነው። ቁርአን ምንድነው ታዲያ? ቁርአን it is the most positive book in the world በዓለም ላይ የሚገኝ ብቸኛ መለኮታዊ መጽሐፍ ቁርአን it is a fountain of mercy and wisdom ቁርአን የእዝነትና የጥበብ ፏፏቴ ነው። it's a proclamation for humanity ለሰው ልጆች ሁሉ የተሰጠ አዋጅ ነው ቁርአን it is a guidance to the truth ወደ ቀጥተኛ ወደ ቀኑ ጎዳና የሚመራ ነው። it gives glad tidings for the believers ለነዛ በቁርአን በቁርአን ለሚመሩት ሰዎች በጀነት የሚያበስር ነው። it gives a warning for those who disbelievers ለነዛ ለካህዲያኖች በአላህ አንድነትና ብቸኝነት የማያምኑ ቁርአን የህይወት መመሪያ ያላደረጉት ደግሞ ተጠንቀቁ በማለት የሚያስጠነቅቅ የሆነ መጽሐፍ ነው። ቁርአን it is the solution for mankind ለሰው ልጆች ሁሉ ችግር እክል መፍትሄ ቁልፍ ነው ቁርአን በጥቅሉ ማለት ነው። ስለ ቁርአን ይሄንን ካልኩኝ ቁርአን ከሌሎች መጽሐፍቶች ለየት የሚያደርገው ነገር ምንድነው ብለህ ጠይቀኝ። እኔ ባነበብኩበት ወቅት ቁርአን ያላህ ቃል ነው ብዬ እንድቀበል ቁርአንን ለየት ያለ መሆኑን የተገነዘብኩበት ምክንያት ዋነኝነት በጣም ሰፊ እንደመሆኑ መጠን ሁለት ነጥቦችን ዛሬ ባነሳለ ደስ ይለኛል። አንደኛ ቁርአን ፎልሲፊኬሽን ቴስትን ይዟል። ፎልሲፊኬሽን ቴስት ማለት ምን ማለት ነው ብለን እንደምትጠይቀኝ ተስፋ ስለማድረግ በዚህ ባወራው ደስ ይለኛል። ፎልሲፊኬሽን ቴስት ማለት በ1879 እስከ 1955 በምድር ላይ ለ76 ዓመታት የኖረው ጀርመናዊ አልበርት አንስታይን የፊዚክስ ሊቅና የኖቤል ተሸላሚ እንደሆነ የታሪክ መዛግብቶች ያወሳሉና በጣም የሚገርም ነገር እሱ በነበረበት ወቅት ሰዎች ቲዮሪን ይዘው ይመጣሉ። ቲዮሪ ማለት መላምት ነው፣ እውነት ወይ ሐሳብ ነው። ስለዚህ የሰዎችን ፍልስፍና በሙሉ ከመቀበል ይልቅ ምን ማድረግ የሚመረጥ አልበርት አንስታይን ሶስት መስፈርቶችን አበጀ። እነዚህ ሶስት መስፈርቶች ፎልሲፊኬሽን ቴስት ይባላሉ። ያመጣው ለምሳሌ ሙሐመድ የሆነ ፍልስፍና ይዞ ቢመጣ ይዞት የመጣው ሙሐመድ ሲረጅ ያመጣው ፍልስፍና ትክክል ነው ወይስ አይደለም የሚለውን መመዘኛ መስፈርት ሶስት ነገሮችን ያስቀምጣል። ይሄ ምን ተብሎ ይጠራል? ፎልሲፊኬሽን ቴስት ተብሎ ይጠራል። ሶስቱም መስፈርቶች ካለፈ የሙሐመድ ሲራጅ ያመጣው ፍልስፍና ተቀባይነት አለው እና አልበርት አንስታይን ይቀበሉታል። ነገር ግን ይዞት የመጣው ሶስቱ መስፈርቶች ውድቅ ካደረገ ፎልሲፊኬሽን ቴስቱን ካላለፈ የሙሐመድ አስተሳሰብ ከንቱ ነው፣ ውድቅ ይደረጋል። ለምን? የሁሉንም ሐሳብ መቀበል በወቅቱ ላደክሟቸው ስለነበር ነው ይሄንን ስትራቴጂ ነደፉ። በጣም የሚገርመው ግን ቁርአን ከዚህ አስቀድሞ ፎልሲፊኬሽን ቴስት ያለው ብቸኛ መለኮታዊ መጽሐፍ ቁርአን ነው። አልቁርአን is the only the best book which has a falsification test ብቸኛው ፎልሲፊኬሽን ቴስት ያለው መፈተኛ መስፈርት ያለው መጽሐፍ ነው ቁርአን። በጣም የሚገርመው ነገር ፈትኑ እያለ ቁርአን ይጋብዛል። እኔ ቁርአን ሳነብ በጣም ያስደመመኝ ነገር ቢኖር አንዱ ነው። በቃ ፈትኑ እስቲ አንድ ሰው የሆነ አካል ነገር መጥቶ እኔ የፈለግከውን እውቀት ጠይቀኝ ከዛ በኋላ እነግርሃለሁ
ስለፈለከው ነገር ቢሉ በጣም ነው የምትገረመው። ይሄ ሁሉን አዋቂ አምላክ ካልሆነ በስተቀር ሁሉ ነገር የሚያውቅ ሰው የለም። ሰው ወስን ነው አይደል? ገደብ አለ። እውቀቱም የተገደበ ነው። በጊዜና በቦታ የተገደበ ነው የሰው ልጅ እውቀት። ቁርአን ግን በጣም የሚያስገርመው ነገር ለምሳሌ ከፎልሲፊኬሽን ቴስቱ ከመፈተኛ መስፈርቱ መካከል አንዱ ቁርአን ውስጥ እርስ በርሱ የሚጣረሱ የሚጋጩ ነገሮች አንድ ካገኛችሁ ውድቅ አድርጉት ይላል። ለምሳሌ Allah says in Surah Nisa chapter number 4 verse number 82 do they not care Quran carefully ቁርአንን አያስተነትኑትም አይገነዘቡትም እኔ ይላል አላህ ሱረቱ ኒሳ ምዕራፍ 4 ቁጥር 82 had it been from others than Allah they would have got a lot of contradiction in it ይህ መጽሐፍ ይህ ቁርአን እኮ ከአላህ ሱብሓነሁ ወተዓላ ውጪ ከሆነ አካል የተመነጨ ቢሆን ነው የተሰራ ቢሆን የተጻፈ ቢሆን ነው በውስጡ ብዙ መቃረንና መጋጨትን ባገኙበት ነበር። ስለዚህ የሰው የእጅ ስራ ውጤት ስላልሆነ በውስጡ ምን የለበትም ፍጹም መቃረን የሚባል ነገር የለበትም። ስለዚህ አንተ ቁርአን ያላህ ቃል አይደለም ለማለት ቁርአን ውድቅ ለማድረግ ቁርአን መለኮታዊ መጽሐፍ አይደለም ለማለት ካንተ የሚጠበቀው ከ6236 አናቅስቶች ከ114 ምዕራፎች ከያዘ ድንቅ መጽሐፍ ብርቅ መጽሐፍ ጽድቅ የሆኑ መልእክቶች ከታከለበት ከቁርአን ውስጥ አንድ ግጭት ማምጣት ብቻ ነው ካንተ የሚጠበቀው። የዛን ጊዜ ቁርአን ምን ውድቅ ይሆናል ማለት ቻሌንጅ እናመጣለን። ቁርአንን ፈትኑኝ ብሎ እየጋበዘ ነው። ቁርአንን እንፈትነው ብሎ የሚመጣ ሰው ካለ ቁርአን ኦፕን ነው እስከ ለተቂያማ ቀን ክፍት ሆኖ ይጠብቃቸዋል። እና በጣም የሚያስገርመኝ ነገር ይሄ ነው። ሁለተኛ እዚሁ ስፍራ ላይ ፎልሲፊኬሽን ቴስት ላይ አላህ ሱብሓነሁ ወተዓላ ሱረቱል ኢስራ ምዕራፍ 17 ቁጥር 88 ላይ የተናገረው ነገር ነበር። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላል? say በል ምንድነው ማለት ያላቸው ማለት ያለባቸው ነብዩ ሰለላሁ ዐለይሂ ወሰለም if mankind and jinn gather together in order to produce which is like that of the Quran ሰዎችና ጅኖች የሰው ፍጥረታትን በአጠቃላይ ጅኖችን በአጠቃላይ ተሰብስበው ቁርአንን የሚመስል መሰል ብጤውን የሚመስል ነው ቁርአንን ራሱን አይደለም ማስተዋል የሚመስለውን ለማምጣት ላይ ከፊሉ ለከፊሉ ረዳት ነው ጅኑ ሰውን ቢያግዘው ሰው ጅኑን ቢያግዘውና ተባብረው ቁርአንን የሚመስል ብጤውን ለማምጣት ቢሞክሩ they could never going to bring it በፍጹም ሊያመጡት አይችሉም በማለት ቁርጥ የሆነ ነገር ይናገራል። ስለዚህ ይሄንን ቁርአንን የሚመስል ብጤ 6236 አንቀጽ 114 ምዕራፎችን ዛሬ ያመጣ የለም። እስካሁን ቁርአን ክፍት አድርጎታል በሩ። ምናልባት ግን ቁርአን በወረደበት ወቅት ቁረይሾች እጅግ በጣም በአረብኛ ቋንቋ ይመጠቁ ነበር። በስነ ጽሁፍ በስነ ግጥም በጣም ጣራ ላይ ደርሰው ነበር እና ከኛ የበለጠ የአረብኛ ቋንቋን አጠቃቀም ሊሰልት የሚችል የለም ብለው ያምኑ ነበር። ቁርአን ግን በአረብኛ ቋንቋ አጠቃቀም ውስጡ በያዛቸው ጽድቅ የሆኑ መልእክቶች እጅግ በጣም ልዩ የሆነ መጽሐፍ ነበር እና 114 ምዕራፎችን ማቅረብ ምናልባት ሊከብድ ይችላል። ግን አላህ ሱብሓነሁ ወተዓላ ቀነስ አደረገና ከ114 ላይ እስቲ 10 አላቸው። ሱረቱ ምዕራፍ 11 ቁጥር 13 ላይ ይህንን መጽሐፍ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይቀጠፈው ይላሉ። እሺ እሱ ቀጠፈው የምትሉ ከሆነ እስቲ ቁርአንን የሚመስል 10 ምዕራፍ ብቻ ይዛችሁ ስንት 10 114 ምዕራፍን ቁጭ አደረገላቸው ማለት ነው። በጣም ይደንቃል። ምናልባት 10 ምዕራፍም አሁንም ለቁረይሾች የሚሆኑ በአሁን ሰዓት ላለው ሰዎች ይከብዳቸዋል ከተባለ አላህ ሱብሓነሁ ወተዓላ አሁንም ቀነስ አድርጓል። ሱረቱ ምዕራፍ 10 ቁጥር 38 እና ሱረቱ በቀራ ምዕራፍ ቁጥር 23 ላይ ሱረቱ በቀራ ምዕራፍ ቁጥር 23 ላይ ያለውን ባወሳው ደስ ይለኛል። አላህ ሱብሓነሁ ወተዓላ ምን ይላል? if you are in doubt that we reveal the book in our servant በነቢያችን በባሪያችን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ባወረድነው መጽሐፍ የምትጠራጠሩ ከሆነ ይህ መጽሐፍ የሰው እጅ ያለበት ነው፣ ይህ መጽሐፍ በሰው እጅ የተሰራ ነው፣ ይህ መጽሐፍ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቀጣጠፉ ነው ብላችሁ የምታምኑ ከሆነ እና ጥርጣሬ ካለባችሁ ቁርአንን የሚመስል አንዲትን ሱራ አስተይዛችሁ የሚመስል ስንት አንዲትን ሱራ በጣም ቁርአን ውስጥ ትንሹ ሱራ የሚባለው ሱረቱ ከውሰር ምዕራፍ 1 ከቁጥር 1 እስከ 3 እሷን እንኳን የሚያክል በወቅቱ የነበሩ አረቦች ለማምጣት ሙከራ አድርገው በሚያሳፍር ሁኔታ ተመልሰዋል። እስከዛሬ ድረስ በአሁን በተለንበት ተጨባጭ ሁኔታ ቁርአንን የሚመስል አንዲትን ምዕራፍ ማምጣት የሚችል ማንም ሰው አልተከሰተም። ማንም ሰው ይዞ አልመጣም። ወደፊት ኢንሻአላህ አይመጣም። እና ይሄ ፎልሲፊኬሽን ቴስቱ በጣም የሚገርም ነው፣ ድንቅ ነው። በእያንዳንዱ የሰው እጅ በእያንዳንዱ ቤት ውስጥ አለ፣ በእያንዳንዱ እጅ ውስጥ አለ። ግን ይሄንን ማምጣት አልተቻለም። ሰው እኮ የፈጠረው ነገር ቢያንስ ሰው የሰራውን ነገር በሶስት አይነት መንገድ ማግኘት ይችላል። ለምሳሌ መሐመድ ስራጅ ወንድሜ አንድ የሆነ ነገር ብትሰራ ያንተን ሁኔታና ፕሮፎርማ ነጥብና ፕሮፎርማውን አይቼ ምንድነው ማድረግ ከቻልኩኝ አስበስልኝ እሰራዋለሁ አይደል? እንደውም በጣም ደግሞ ከቻልኩኝ አስበልጬ ነው የምሰራው። ከቻልኩ በጣም ከብቃቱ ካለኝ አስበልጬ፣ ካልቻልኩስ አስመስልኝ። በቃ ምንም አቅሙ ከሌለ ደግሞ ቢያንስ አሳንሼ እሰራለሁ። ይሄ የፍጡር ስራ ነው። ፈጣሪ ግን ምን እያለ ነው? አላሁ ተዓላ ቁርአንን የሚመስል አንዲትን ማዕራፍ ይዛችሁ ነው። ስለዚህ በሰው እጅ የተፈጸመ ስላልሆነ ይህ መጽሐፍ የነብዩ ሰለላሁ ዐለይሂ ወሰለም እጅ ውጤት ስላልሆነ እስከዛሬ ድረስ ማንም ሰው ሊሞክረው አልቻለም። እና ፎልሲፊኬሽን ቴስት መኖሩ ሳነቁ እጅግ በጣም ልቤን እንዲማርከው በፍቅር እንዲገዛኝ የህይወት መመሪያ አድርጌ እንዲይዘው በር ከፍቶልኛል። ሁለተኛ ቁርአንን ከሌሎች መጽሐፍቶች ለየት የሚያደርገው ቁርአንን የአላህ ቃል ነው ብዬ አምኜ እንድቀበለው ያደረገኝ ነገር ቢኖር የዛሬ 1432 ዓመት የተጠቀሱት ቁርአን ውስጥ ያሉ ሳይንሳዊ እውነታዎች
ዛሬ የሳይንስ ግኝቶች መሆናቸው እጅግ በጣም የሚያስገርመኝና የሚያስደንቀኝ ነገር ነው። በዚህ ስፍራ ላይ በጣም ብዙ ነገር ባወጋህ ደስ ይለኛል። ሳይንቲፊክ ፋክትስ ኢን ዘ ግሎሪየስ ቁርአን፣ በቁርአን ውስጥ ያሉ ሳይንሳዊ እውነታዎች። ነገር ግን ጊዜያችን አጭር ስለሆነ ጥቂት ነጥቦችን ላነሳለሁ እወዳለሁ። ቁርአን ያዘዘን ስትፈጽም ከሰዎች ጋር ያለ ግብረ ገባዊ ግንኙነት በጣም የተዋበ ነው የሚሆነው እና ቁርአን በተለያዩ ቦታዎች ላይ ስለ ቤተሰብ ያወሳው ነገር አለ። ሱረቱን አንዓም ምዕራፍ 6 ቁጥር 151 ላይ፣ ሱረቱ ቃፍ ምዕራፍ 46 ቁጥር 15፣ ሱረቱ ሉቅማን ምዕራፍ 31 ቁጥር 15 ላይ ብንመለከት፣ ሱረቱን አንከቡት ምዕራፍ 9 ቁጥር 8። እነዚህ ስፍራዎች ላይ በአጠቃላይ አላህ Subhanahu Wa Ta'ala ሰዎችን በቤተሰቡ ላይ መልካም ማዘዙን መልካም እንዲያደርጉ እንዳዘዘ ይገልጻል። እንደውም ሱረቱ ኢስራ ምዕራፍ 17 ቁጥር 23 እስከ 4 ላይ ምን ነው የሚለው? Your Lord has declared that you worship none but him. ጌታ ከሱ በቀር ከአላህ Subhanahu Wa Ta'ala በስተቀር ሌላን አካል እንዳታመልክ በእርግጥ ደንግጓል አዟል። And to do good with his parents, with your parents, እንዲሁም ደግሞ በቤተሰቦችህ ላይ መልካምን እንድትውል መልካምን እንድታደርግ ጌታ በእርግጥ አዘዋል ይላል እና እዚህ ሱረቱ ኢስራ ምዕራፍ 17 ቁጥር 23 ላይ በጣም የሚደንቅ ቃል ነው የሚጠቀመው አላህ። ወይ አንዳቸው ወይ ደግሞ ሁለቱም ወይ እናትህ ወይ አባትህ ወይም እናትህም አባትህም ቢደክሙና ወደ ማርጀት እድሜ ቢሄዱ እፉጭ አትበላቸው ይላል። ከመሰልቸት የተነሳ እፉጭ ብለህ አትበላቸው፣ ይልቁንስ ወደ መልካሚቷ መንደር አድርሳቸው፣ የእዝነት ክንፍህንም ዘርጋላቸው። ደግሞ ብለህ ዱዓ አድርግ፣ ጸሎት አድርግ። ምን አባቴ ሆይ እኔ ቤተሰቦቼ እናትና አባቴ ወላጆቼ በህፃንነቴ ተንከባክበው እንዳሳደጉኝ እንዲሁ ራርተው እንዳሳደጉኝ ተንከባክበው አዝነውልኝ እንዳሳደጉኝ ሁሉ አንተም እንዲሁ ራራላቸው ዛናላቸው ብለህ ዱዓ አድርግ በማለት አላሁ ተዓላ ይናገራል። እና እነዚህ አንቀጾች በሙሉ ስለ ቤተሰብ የሚያወሩ መልካም ናቸው። ታስታውስ እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ጋር አቡ ሁረይራ ያወራው ሐዲስ አለ። ሰሂህ ቡኻሪ ቮሊዩም 8 ምዕራፍ 2 ሐዲስ ቁጥር 2 ላይ ነው የተዘገበው። አንድ ግለሰብ ወደ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ይመጣና ምርጥ ወዳጄ ጓደኛ አድርጌ የሚያዝ የሚገባኝ ማን ነው ብሎ በወቅቱ ጠይቋቸው ነበር። ነብዩ ሰለላሁ ዐለይሂ ወሰለም ምላሽ ሲሰጡ ምን ነበር ያሉት? እናትህን አሉ። ሁለተኛ ግለሰቡ ጠየቀ፣ ሁለተኛስ ማንን ቅርብ ወዳጅ አድርጌልህ ሲል እናትህን ብለው መለሱ። ሶስተኛስ ብሎ ጠየቃቸው፣ ሶስተኛም እናትህን አሉት። አራተኛ ሲላቸው አራተኛ አባትህን በማለት 75% ወይም 3/4 ግንኙነት ከእናት ጋር ሲሆን 1/4 ወይም 25% የሚሆነው ግንኙነት ደግሞ ከአባት ጋር ሊሆን ነው። ይሄ በሩጫ ተርሚኖሎጂ ቢሆን እንግዲህ እናት የምታገኘው የወርቅ ሜዳሊያ፣ የብር ሜዳሊያ፣ የናስ ሜዳሊያ ሶስቱንም ትወስዳለች። አባት የተጻፈ ምስክር ወረቀት ብቻ ይሰጣል እንደማለት ነውና ይሄን ያህል እንግዲህ በቤተሰቦች ላይ ቅርርብ እንዲኖር ለቤተሰቦች መልካም እንድትሆን ኢስላም ያዛል እና ከዛ አንፃር ኢስላምን ስለሚያዝ የቁርአን አስተምሮትም በስብዕና ላይ ልንጸባረቅ ስለሚገባ ከቤተሰቦች ጋር ያለን ቁርኝነት በጣም ደስ የሚል ነው። ፍቅር የሰፈነበት ነው። ሰላም የታጨቀበት ነው። በጥሩ ስብዕና ላይ ያሉ ናቸው እነሱ። አልহামዱሊላህ አባቴም እናቴም እህቶቼም በፍቅር በሰላም በደስታ ለነሱ የሚገባውን ፍቅር እየለገስኳቸው ለወላጅ የሚገባውን ክብር እየሰጧቸው እየተዋደደን ኢንሻአላህ Subhanahu Wa Ta'ala ህይወታችንን እንቀጥላለን ብዬ አስባለሁ። ለአላህ ብዬ በዚህ አጋጣሚ እንደማከብራቸውና እንደምወዳቸው ልገልጽላቸው ፈልጋለሁ። አመሰግናለሁ። በርካታ የቁርአን አናቅጾችን በቃልህ ታነበንባለህና እንዳስፈላጊነቱ በተለያዩ ቦታዎች ላይ መረጃዎችን የተንተራሱ ነገሮች ናቸው ስታቀርብ የምሰማው። እኔ እናንተ የተገናኘ ነው በዚህ መድረክ ብቻ ላይ አይደለም፣ ሌሎች መድረኮች ላይም ተገናኝተናል። ግን ይህንን በቃል የማጥናት ወይንም የማሐፈዝ ተሞክሮ ሌሎች መማር አለባቸው። እንዴት ነው አንተ ይህንን የማጥናት ስልት ልትለምደው የቻልከው? እንዴት ነው በቃልህ ለማሐፈዝ እዚህ ደረጃ ለመብቃት የቻልከው? የማሐፈዝ ወይም ደግሞ በቃል የማጥናት የነ ኢማሙ ቡኻሪን ስልት ብትመለከት የነ ኢማሙ ቡኻሪ የመያዝ ክሎታቸውን ብታስተውል ኢማሙ ሻፊዒን በጣም የሚያስገርም የሚያስደምም ነበር እና እነሱ በዛም በመጠቁበት ሂደት ውስጥ የኛ ሁለት ጥቅስ ሶስት ጥቅስ መናገር እጅግ በጣም ቀላል የመጨረሻ እታች ሊታይ የሚገባ ነገር ነው ብዬ አስባለሁ። ሆኖም ግን ሰው በቃል የማጥናት ክሎትና ለማዳበር እኔ ማካፈል የሚችለው ነገር ምንድነው? አንድ መጽሐፍ አንብበ ከሆነ ዴል ካርኒጊ ጠብታ ማር የሚለው መጽሐፍ ላይ እስከ ምዕራፍ 18 ድረስ ነው ያለው እና ምዕራፍ 18 የመጨረሻው ምዕራፍ ነው እዛ መጽሐፍ ላይ። ይህ መጽሐፍ የስነ ልቦና መጽሐፍ ነው፣ ሳይኮሎጂ የሆነ መጽሐፍ ነውና ስለ ልቦና ነው ብዙን የሚዳስሰው እና ሰው የማስታወስ ችሎታ እንዲኖረው የሚያደርጉ መስፈርቶችን ብሎ ገጽ 97 እስከ ገጽ 103 ላይ የሚዘረዝራቸው ነገሮች አሉ። how to stop or start living ከሚል
መጽሐፉ ተቀንጭቦ ነው። በመሰረቱ ጠብታ ማር የሚለው የራሱ ይሄኛው ይዘት መጽሐፍ ሳይሆን ከተለያዩ መጽሐፍት አሁን አንተን ከጠቀስካቸው የተወጣጡ መጽሐፎች ናቸው እና በጣም ደስ የሚል መጽሐፍ ነው። ቆንጆ መጽሐፍ ነው። እስልምና አስቀድሞ የጠቀሳቸው ነገሮችም አሉ በውስጡ የሚገርመኝ ነገር ማለት ነው። እና የማስታወስ ክህሎቶችን ተፈጥሮአዊ የማስታወስ ህጎችን 3 ናቸው ብሎ ያስቀምጣቸዋል። እና እነዚህን 3 ነገሮች እኔም ለመጠቀም ብዙ ጊዜ ሙከራ አደርጋቸዋለሁ። አንደኛው ምንድነው? ነገሮችን በአእምሮ መቅረጽ ነው። ነገሮችን በአእምሮ መቅረጽ ማለት ምን ማለት ነው ከተባለ ለምታነበው ወይም ለምታጠናው ነገር ቁርአን ሊሆን ይችላል፣ ሐዲስ ሊሆን ይችላል፣ ሌላ ኪታቦች ሊሆኑ ይችላሉ። ለምታነበው ነገር ትኩረት ሰጥተህ ማንበብ ነው። ጥልቅ በሆነ መልኩ መመርከትና መመርመር ነው። ትርጉሙ እስኪገባው ሚስጥሩ እስኪገለጽልህ ድረስ በጥልቀት ማንበብ መቻል አለብህ። በጥልቀት ትርጉሙን ስታውቀው ሚስጥሩ ሲገለጽልህ ሰፋ ባለ ሁኔታ ስታነበው አእምሮ ስር የመቀረጽ እድሉ የሰፋ ነው የሚሆነው። በነገራችን ላይ የምታውቀው ነገር አእምሮ ስር ከመቀረጽ ይልቅ እና የማታውቀው ነገር አእምሮ ላይ ከመቀረጽ የትኛው በጣም ረጅም ጊዜ ይቆያል ከተባለ የምታውቀው ነገር አእምሮ ላይ ሲቀረጽ ነው ረጅም ጊዜ መቆየት የሚችለው። እና ነገሮችን በአእምሮ መቅረጽ መቻል አለብን። ለምናነበው ነገር ትኩረት መስጠት አለብን። ምናልባት አንድ ሰው 40 ዓመት ቁርአን አንብቦ ሊሆን ይችላል፣ 30 ዓመት ቁርአን አንብቦ ሊሆን ይችላል። ግን የሚያነበው ትኩረት ሰጥቶ ነው ወይ? ትርጉሙን እያስተነተነ ነው ወይ? አላህ የሚናገረው ነገር ምን መሆኑን እየተገነዘበ ነው ወይ የሚለውን ማስተዋል መቻል አለበት፣ መገንዘብ መቻል አለበት። እና ትኩረት ሰጥቶ ሊያነብ ይችላል። አንደኛው ነገሩን በአእምሮ የመቅረጽ ስልት ነው። ሁለተኛ ነገሩን ደጋግሞ ማሰብ ነው። ነገሩን ደጋግሞ ማሰብ ነው ማለት የምታነበውን ነገር ደግመ ማሰብ መቻል ይኖርብሃል። ለምሳሌ እኔ ሱረቱል ዩሱፍን ባነብ ሱረቱል ዩሱፍ ምዕራፍ 12 መሆኑን ማየት መቻል አለብኝ። በቃ ዩሱፍ 12 ነው የሚለው በደንብ እመለከተዋለሁ። ከዚህ በኋላ 12 ቁጥር ሳይሆን ጊዜ ትዝ የሚለኝ ማን ነው ማለት ነው? በቃ ሱረቱል ዩሱፍ ነው ትዝ የሚለኝ። ከዛ በኋላ ከ12 ጋር አንድ ቢጨመርበት ሲል 12 ነጥብ አንድ ቢደረግ ሱረቱል ዩሱፍ ምዕራፍ 12 ቁጥር 1 ሊሆን ቁጥር 1 ደግሞ አሊፍ ላም ራ ብሎ ነው የሚጀምረው። ቁጥር 2ስ እኛ ቁርአንን በአረበኛ ወረድ ነው። ቁጥር 3 በዚህ መልኩ ትኩረት ሰጥተህ ልትመለከት ይገባልና ነገሩን ደጋግመህ ማሰብ ነው። ዛሬ ያጠናሁት ምንድነው? ያነበብኩት መጽሐፍ ገጽ ስንት ላይ ነው የቆምኩት? ከገጽ ስንት ጀምሬ ነው ያነበብኩት? ገጽ ስንት ላይ እንዲህ የሚል ሐሳብ አለ ወይ ብለህ ነገሩን ደጋግመህ ስታስበው በአእምሮ የመቀረጽ ነገር ይከሰታል። ሐሳቡን አልካፈለውም አልጋራውም፣ ግን አንድ የሚባል ነገር አለ። ውሸት በተደጋገመ ጊዜ እውነት ይሆናል ይላል። ውሸት በተደጋገመ ጊዜ እውነት አይሆንም። ውሸት በተደጋገመ ጊዜ ውሸትነቱ በአእምሮ ስር ተቀርጾ ይቀመጣል። ተገብተና ነገሩን መደጋገም ነገሩ በአእምሮ ስር እንዲቀመጥ ይረዳዋል ነው። ሶስተኛው የማስታወስ የተፈጥሮ ህግ ብሎ የሚያስቀምጡት ሳይኮሎጂስቶቹ ምንድነው? ነገሮችን ያነበብከውን ያጠናል በጥልቀት የተገነዘብከውን ደጋግመህ ያሰብከውን ነገር ከሌሎች ነገሮች ጋር ማቆራኘትና ማያያዝ። ለምሳሌ የኔ ፖስታ ሳጥን ቁጥር 1888 ቢሆን አንተ ቁጥሮችን በቃል የመሸምደድ ብቃቱ ባይኖር በቃል የማጥናቱ ስልቱ ባይኖር 1888 ሊቸግርህ የሚችል ከሆነ የአድዋ ጦርነት በ1888 ነው የተከናወነው። በቃ ከአድዋ ጦርነት ጋር አገናኘው። ስለዚህ ሁሉ ጊዜ የኔን ፖስታ ሳጥን ቁጥር ለማስታወስ አድዋን ታስታውሳለህ። የዛኔ በ1888 መከናወኑን ታውቃለህ። በቀላሉ ትናገራለህ። እኔ ነገር አይደለም ማለት በፍጹም አይደለም ቢሆን ነው ያልኩት። እና በጣም የሚገርምህ ነገር አንዳንድ ጊዜ በመንገድ ላይ ሲሄድ የታክሲ ታርጋዎች አሉ አይደል? ታርጋዎች ለምሳሌ 97 ብሎ የሚጨምር ከሆነ 97 ሱረቱ ቀድር ነው። ከዛ በኋላ እንዲያልኩኝ ቁጥሩን ምን ሱራ ላይ ሊገኝ እንደሚችል ራሴ ጋር እሟገታለሁ ከራሴ ጋር። ከዛ ምናልባት ተጠራጠርኩኝ ቁርአን አውጥቼ ቼክ አደርገዋለሁ አየዋለሁ። አልহামዱሊላህ ከአንድ እስከ 114ቶቹም ሙሉዎቹንም አንሰታቸውም። ይህ ምንድነው? ደግሞ ከማጥናት የተነሳ የሚመነጭ ነው እና በቀላሉ ማገናዘብ ትችላለህ። ለምሳሌ ባስ እየመጣ 24 ቁጥር ነው ሱረቱ ኑር ነው። በቃ ሱረቱ ኑር የሚለውን አስታውሰኛል። ሁሉ ጊዜ እንደዛ ነገር ስታስብ አንደኛ ህይወት ከቁርአን ጋር የተዋሃደ ነው የሚለው። ሱረቱ ኑር ብለህ ብቻ እኮ አታቆም። ሱረቱ ኑር ውስጥ ያሉትን የተነገሩ ነገሮችን ታስታውሳለህ። ለምሳሌ ሱረቱ ኑርን አይቼ 24 ባስ ከዛ ዞር 63 አየሁ። ሱረቱ ኑር ምዕራፍ 4 ቁጥር 63 ላይ አላህ Subhanahu Wa Ta'ala ምን ይላል? ለምሳሌ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲያወጋ ነብዩ ሰለላሁ ዐለይሂ ወሰለም እናንተ እርስ በርሳችሁ እንደምትጠራሩት እንደዚሁ አትጥሯቸው ይላል። ነገር ግን ምን ብላችሁ የአላህ መልእክተኛ ያ ረሱላህ ያ ነብዩላህ እያላችሁ ጥሯቸው እንደማለት ነው። አክብራችሁ ጥሯቸው ይላል። ዝም ብለው በተራ በስማቸው አትጥሯቸው እያለ ይገልጻል። ይሄንን ቶሎ ታስታውሳለና በማንኛውም ወቅት የነብዩ አለይሂ ሰላቱ ወሰለም ስም ስታነሳ ሰለላሁ ዐለይሂ ወሰለም ብለህ በክብር ትጠራቸዋለህ ነው ያ ረሱላህ ብለህ። ለምሳሌ 37 ሲመጣ ባይስባስ ምዕራፍ 37 ሁሉ ጊዜ ትዝ ሲልህ ሰፋት ነው።
ሱረቱ ሰፋት ላይ ምን አለ ለምሳሌ ስለ መልእክተኞች የመጨረሻው አንቀጽ አካባቢ አንቀጽ 181 አንቀጽ 182 ያልቃል አንቀጽ 182 ምን ይላል peace be upon all of the messengers በሁሉም ያለ መልእክተኞች ላይ ሰላም ይስፈን በሁሉም ያለ መልእክተኞች ላይ ስለዚህ ኢሳ አለይሂ ሰላም ካልኩኝ ኢሳ ብዬ አለይሂ ሰላም እላለሁ ኢብራሂም ብዬ አለይሂ ሰላም እላለሁ ሰላም አሰፍንባቸዋለሁ አወርድባቸዋለሁ ያላህ ሰላም እንዲዘንብባቸው ዘውትር ዱዓ አደርግላቸዋለሁ በዚህ መልኩ ነው ነገሮችን ከሌሎች ነገሮች ጋር ማቆራኘት ይገባል እቤት ተኝታ አንዳንድ ጊዜ ሰዓት 12 ሰዓት ይሆናል ወይ 6 ሰዓት ይሆናል 6 ሰዓት ከሆነ በቃ 6 ሰዓት ሱረቱን አንዓም ነው በቀላል ሱረቱን አንዓም ነው በዚህ ስልት ነው ልንይዘው የሚገባ በዚህ ስልት ነው አሁንም ባስ ብታይ 20 ቁጥር ልታይ ይችላል 20 ቁጥር ሱረቱ ጣሃ ነው ዙር ስተል 47 ያለ ሱረቱ ጣሃ ምዕራፍ 20 ቁጥር 47 ታደርገውና ሱረቱ ጣሃ ምዕራፍ 20 ቁጥር 47 ላይ ምን አለ peace be upon in all of the people who has been in a right guided way ሰላምን ቅኑን ጎዳና በተከተሉት ሰው ላይ ይሁን ሰላም ቅኑን ጎዳና በተከተሉት ላይ ይሁን እና በዚህ መልኩ ቁርአንን የማፈዝ ሰልቱ ሐዲሶችን የሚል ከተር ቡኻሪ ቮሉም 8 ነው አሁን አረበኛም እንግሊዘኛም ያለ 7 ከሆነ ኪታቡን ይካነው ገና ሲገባ ሰሂህ ቡኻሪ ቮሉም 7 ተላለ በዚህ መልኩ የማፈዝን ሰልቱ ይኖረናል አንደኛ ነገሩን በአእምሮ መቅረጽ ሁለተኛ ነገሩን ደጋግሞ ማጥናት ሶስተኛ ለነገሮቹ ከሌሎች ነገሮች ጋር ትኩረት ማድረግ ማገናዘብ ይኖርብናል አንዳንድ ጊዜ እያወራህ ራሱ የሆነ ቦታ ላይ ተቆምና በሆነ ጉዳይ ላይ ተቆምና ከዛ ለመቀጠል እኮ ይቸግራል ካቆምኩበት ትጠይቃለህ የት ጋር ነው የቆምኩት ትላለህ ምንድነው የሚሉት ሳይኮሎጂ ግን እስቲ መጀመሪያ ላይ ምን ላይ እንዳቆምክ ራስህ ነው ምንድነው አጥንተን አዙረው ከዛ በኋላ በቀላሉ ታገኛለህ አእምሮአችን እኮ እጅግ በጣም ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ስለ አእምሮ ሲናገሩ አላህ Subhanahu Wa Ta'ala ከፈጠራቸው ድንቅ ነገሮች መካከል አንዱ ምንድነው አእምሮ ነው አእምሮን አላህን በማስታወስ ተጠቀምበት ይላል ይሄንን አእምሮ ደግሞ እስላም የሚፈልገው አለ እና በዚህ መልኩ የማፈስ የማጥናት ስልቱ ሊዳብር ይችላል እኔንም ራሴን እመክራለሁ ወንድሞቼንም እህቶቼንም ሙስሊም ያልሆኑ ወገኖቼንም የማፈስ ወይም የማጥናት ስልታቸው በዚህ መልኩ ሊሆን ይገባል ይላሉ ሳይኮሎጂስቶቹ ይሄንን ወደ ራሳችን ብንተገበረው መልካም ነው ብዬ አስባለሁ والله اعلم الله knows best الله يوفقك ይህን ፕሮግራም የሚከታተሉ በርካታ ወንድምና እህቶቻችን አሉ በተለይም ወጣቶች ካንተ አንድ መልእክት ይጠብቃሉ እስካሁን ስናነሳቸው የነበሩ ነጥቦች አሉ በተለይ አሁን አንተ ቀደም ሲል በቃል ለማነብነብ 3 መሰረታዊ ነገሮችን አንስተሃል ነገሮችን በአእምሮ መቅረጽ ነገሮችን ደጋግሞ ማሰብና ነገሮችን ከሌሎች አንተ የምታስባቸውን ነገሮች ልክ የሌሎች ዓመተ ምህረቶችንም ይሁን ሌሎች ነገሮች ጋር አብሮ ማያዝ ለማህፈዝ ተሞክሮ እንደሆነ ቀደም ሲል አካፍለህናልና ይሄንን ፕሮግራም የሚከታተሉ ካንተ የተወሰኑ ሐሳቦችን መልእክት ይጠብቃሉ በዚህ አጋጣሚ መልእክትን ማስተላለፍ ይቻላል አላህ Subhanahu Wa Ta'ala ስለ ዕውቀት ከምንም በላይ ያወሳው ነገር ከምንም በላይ ቁርአንን የመጀመሪያው ሰማይና ምድር የተገናኙበት ነገር ቢኖር እወቅ አንብብ በሚል ነው الله سبحانه وتعالى بسورة الإقراء مورد 96 كقطر 1 እስከ 5 ለነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያው መለኮታዊ ራእይ በጅብሪል ዐለይሂ ሰላም በኩል ሲልክላቸው ምን ነበር ያለው ቁጥር 1 ላይ ሱረቱ الإقراء ምዕራፍ 96 አፋን ቁጥር 1 ላይ read in the name of thy Lord who created everything created man from the cloth አንብብ በዛ ሁሉም በፈጠረው ጌታ ስም አንቀጽ 2 ላይ created man from cloth የሰው ልጅ ከረጋ ደም በፈጠረው ጌታ ስም ቁጥር 3 ላይ አንብብ when your Lord is so generous አንብብ በቃ ጌታ በጣም ምን ሲሆን ቸርስ ይሆናል ቁጥር 4 ላይ taught man with the pain የሰው ልጅ በብዕር ባስተማረው ጌታ ስም አንብብ ቁጥር 5 ላይ taught man while he know nothing የሰው ልጅ ምንም የማያውቅ ሆኖ ሳለ ባሳወቀው ጌታ ስም አንብብ ይላል እና የመጀመሪያው ዘካ ስጡ ጾም ጾሙ ሰላት ስገዱ ከመባሉ አስቀድሞ እመኑ ከመባሉ አስቀድሞ እስልምና ምንድነው እመን ከማለት አስቀድሞ እወቅ ነው ያለው እና የመጀመሪያው በእስላም ሙስሊሞች ሊተገበሩት የሚገባው ነገር ሙስሊም ያልሆነው ማህበረሰብ ሊያውቀው የሚገባው ነገር ቢኖር የእውቀትን ደረጃ ነው ስለዚህ ሁላችንም እውቀት ላይ ልንጣድ ይገባል ያንዳንዱ የእውቀት መስኮች በአጠቃላይ ልናነፈንፍና እዛ የእውቀት ገበታ ላይ ተጥደን የእውቀትን ማዕድን ተቋርሰን የእውቀት ባልተቤቶች መሆን መቻል አለብን በዛ ነው ተወዳጁ ነብያችን ሰለላሁ ዐለይሂ ወሰለም ምን ይላሉ ሱናን ኢብኑ ማጃ በዘገቡት ሐዲስ ቮሊዩም 1 ምዕራፍ 17 የሐዲስ ቁጥር 224 ላይ أنس بن مالك الله سبحانه وتعالى ملكم سرون يدلتنا بارا يا دي سنسلت ውስጥ
it is compulsory to get a find knowledge in every Muslim በእያንዳንዱ ሙስሊም ላይ እውቀትን መፈለግ ግዴታ ነው ይላል ወንድም ሆነ ሴትም ትሁን በእያንዳንዱ ሙስሊም በሆነ ግለሰብ ላይ እውቀትን መፈለግ ግዴታ ነው ይላል እኛ ወጣቶች በእውቀት ላይ ልንበረታ ይገባል ማንኛውንም ነገር ልናውቅ ይገባል ሁለተኛ ማስተላለፍ የምፈልገው ነገር ከአላህ Subhanahu Wa Ta'ala ጋር ያለን ቁርኝነትና ግንኙነት ያማረና የሰመረ መሆን መቻል አለበት እምነታችን በአላህ ላይ ያለን እምነት አቂዳችን የተስተካከለ መሆን መቻል አለበት ጥርት ያለ እምነት ሊኖረን ይገባል ሱረቱል በይና ምዕራፍ 98 ቁጥር 5 ላይ አላህ እንደገለጸው ጥርት ያለ በአላህ Subhanahu Wa Ta'ala ፍቅርና አምልኮአዊ ተግባራቶችን ልንለግስ ይገባል እና ከአላህ ጋር ያለን ግንኙነት ቁርኝነት እኛ ወጣቶች እጅግ በጣም የደመቀ ያማረ ሊሆን ይገባል እላለሁ በሶስተኛው ደረጃ እኛ ወጣቶች ነብዩ ሰለላሁ ዐለይሂ ወሰለም እጅግ በጣም አድርገን መውደድ ማፍቀር ይተበቀብናል በነብዩ ሰለላሁ ዐለይሂ ወሰለም ፍቅር ልቦናችን ሊሞላ ይገባል ነብዩ ሰለላሁ ዐለይሂ ወሰለም በአርአያነት በሞዴልነት ልንከተላቸው ይገባል ቁርአን በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 31 ላይ ምን ይላል if you deeply love Allah follow the messenger አላህን ወዳለው የምትሉ ከሆናችሁ በላቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኛውን ተከተሉ በላቸው Allah will love you ነብዩ ሰለላሁ ዐለይሂ ወሰለም ስትከተሉ ደግሞ አላህ እናንተን ይወዳችኋል በጣም ድንቅ አባባል አንተ መልእክተኛውን ሞዴል አርአያ አድርገህ የህይወት መመሪያ አድርገህ መያዝ አላህ Subhanahu Wa Ta'ala ውዴታ ከሱ ዘንድ እንድታገኝ ያደርጋል ማለት እጅግ በጣም ከባድና ደስ የሚል ነገር ነው ከአላህ የበለጠ ማን እንዲወድ ትፈልጋለህ አላህ ከወደደ ፍጥረታቱ ልቦናዎች ውስጥ ሁሉ የሚቆጣጠር አላህ ስለሆነ ፍጥረታት በሙሉ እንዲወዱ አላህ Ta'ala ያስገድዳቸዋል ልቦናቸው በሙሉ ክፍት እንዲሆን ያደርጋቸዋል አንተን እንዲወድ አንተን እንዲያከብሩ ለአንተ ልዩ ስፍራ እንዲኖራቸውና መልእክተኛውን ተከተሉ አላህ ይወዳቸዋልና አጣታችሁንም ሁሉ ይመራል Allah is oft forgiving oft merciful አላህ ብሎ ማለት ደግሞ አጣቶችን ሁሉ ማሪ አዛኝ ጌታ ነው በማለት ይገልጻልና ከነብዩ ሰለላሁ ዐለይሂ ወሰለም የህይወት ሞዴላችን አርአያችን አድርገን ልንይዛቸው ይገባል እዚህ ስፍራ ላይ ነብዩ ሰለላሁ ዐለይሂ ወሰለም በተለያዩ መንገድ አርአያ ሊሆኑ ይችላሉ በፖለቲካው በማህበራዊ በኢኮኖሚ ከሰዎች ጋር በነበራቸው ግብረ ገባዊነት በሃይማኖት በነበራቸው የአባትነት የባልነት የመሪነት የአስተዳዳሪነት የጦር መሪነት እነዚህ ነገሮች በሙሉ ይሄኛ አርአያ ሆነው ነብዩ ሰለላሁ ዐለይሂ ወሰለም ሊሆኑ ሊቆዩ ይገባሉ በእኛ ሰብዕና ላይ ማለት ነው ሌላ በአራተኛው ደረጃኛ ወጣቶች ልንረዳው የሚገባው ዘውትር ልንተገበረው ይገባል ብዬ የማስበው ነገር ቢኖር የሃይማኖት ጽንፈኝነት ከኛ ሊሮቅ ይገባል የሃይማኖት ጽንፈኝነትን እስልምና አጥብቆ ይቃወማል ጽንፈኝነት በዓለም ላይ ያደረሳቸው ከፍተኛ ጉዳቶች አሉ በሰው ዘር በሙሉ ላይ የነበረ ትልቅ በሽታ ቢኖር ጽንፈኝነት ነበር ጌታችን አላህ Subhanahu Wa Ta'ala ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ አለል ኪታቦችን ሲመክር ምንድነው ያለው O people of the scripture እናንተ የመጻሕፍት ባልተቤቶች ሆይ በሃይማኖታችሁ ወሰንን አትለፉ አሉ ድንበር ጥሰን የሃይማኖት ጽንፈኝነት ጥግ ላይ ደርሰን ለማህበረሰቡ ጠንቅ የምትሆንበት እምነትን በትክክል ማትገነዘብበት እድል ስለሚከፍቱ የሃይማኖት ጽንፈኝነትን እስልምና አጥብቆ ይቃወማል እንዲሁም ደግሞ ጠርዘኝነት እኛ ሙስሊሞች ከጠርዘኝነት ልንርቅ ይገባል ጠርዘኛ ሆነን ጠርዘኛ የወረደው ጠርዘኛ መሆን መቻል የለብንም ጠርዘኝነትም ኢስላም በጥብቆ የሚቃወመው ነገር ነው ጽንፈኝነትንም ጠርዘኝነትንም ከኛ ከሙስሊሞች ወጣቶች አድርገን ያዝን ከሆነ አውልቀን ጥለን ሚዛናዊ ልንሆን ይገባል ሱረቱ በቀራ ምዕራፍ ቁጥር 143 ላይ መታስተውስ ከሆነ መሐመድ ምንድነው ያለን አላህ Subhanahu Wa Ta'ala ሚዛናዊ ኡማ ሁኑ ይላል ምን አይነት ሁኑ ሚዛናዊ ኡማ ለሚዛናዊ ኡማ እንድንሆን እንፈልገው ጽንፈኛ ምንድነው አንፈልግም ጠርዘኛ ምንድነው አይፈልግምና ሚዛናዊ ኡማ መሆን መቻል አለብን ሌላው በምድር ላይ ፍትህን የምናሰፈን አካል መሆን መቻል አለብን እኛ ወጣቶች ፍትህን የምናሰፈን መሆን መቻል አለብን የተበደሉ አካላቶች አሉ እነሱን እንርዳቸው ያልተማሩ ወገኖቻችን አሉ እኛ ወጣቶች በመናቆም በኩል ለማስተማር ጥረት እናድርግ እንዲሁም ደግሞ ኋላ ቀሮች አሉ እናሰልጠናቸው ትክክለኛውን ገጽታ እንዲያውቁ የሰለጠነውን ዓለም እንዲረዱ እናድርገው የሰነጠለው ዓለም ደግሞ ትክክለኛው ስልጣኔ የእስላማዊ ስልጣኔ ነው ይሄንን እንዲገነዘቡ እናድርጋቸው ልባቸው የተቆሰሉ ሰዎች አሉ በተለያዩ ምክንያት እነዚህ ሰዎች ልቦቻቸው እንጠገናቸው የተሰበሩ አሉ የተሰበሩትን ብንጠግንስ እኛ ወጣቶች ብዙ ጊዜ በህልማዊና ተምኔታዊ ህይወት ውስጥ ነው የምንኖረው ብዙ ነገር እናልማለን ብዙ ነገር እናቀዳለን ነገር ግን ወደ ምድር ተጨባጭ አወረድነው ነገር የለም እስቲኛ ሁላችንም ወጣቶች ወደ ምድር እንውረድ ከማህበረሰቡ ጋር ጥሩ ግንኙነት ይኖረን በማህበራዊ ህይወት ውስጥ እንሳተፍ በማህበራዊ ህይወት ውስጥ ሙስሊሙም ሆነ ሙስሊም ላልሆነ አካል አገልጋይ እንሆን እናገልግላቸው ምድርን እናልማት እንዲሁም በማህበራዊ ህይወት ውስጥ እያንዳንዱ ያለውን ችግሮች እክሎች ከእስላም አንፃር መፍትሄ እናበጅላቸው የታመሙ ሰዎች አሉ እናሳክማቸው ማሳከም ባንችል እንኳን እንጠይቃቸው መጠየቅ
ባንቺን እንኳን ባለንበት ስፍራ ሆነን ዱዓ ልናደርግላቸው ይገባል። ያንዳንዱ በበሽታ የሚሰቃይ እንደገለጽኩልህ ፍትህ የተጓደለበት እኩልነት የጠፋበት እንደዚህ አይነት ማህበረሰቦች ውስጥ ካለን እነዚህ ነገሮች በሙሉ በጣጥሰን ማለፍ መቻል አለብን። ያንዳንዱ በማህበረሰቡ ላይ የሚከናወኑ ክንውኖች ያንዳንዱ ነገር መልካም እስከሆኑ ድረስ እኛ ግዴታችንና ኃላፊነታችን ነው። ምድርና ሳምሮ ተብለናል። በመልካም ዘውዝ ከመጥፋም ከልክሉ ተብለናል። ስለዚህ እኛም ወጣቶች በአጠቃላይ በመልካም ማዘዝ ከመጥፎ መከልከል ነፍሳችንን ከክፉ ነገር ማቀር ሰዎችን ወደ እስላም ብርሃን መጣራት ጥበብ በተሞላበት ወቅት በኩል በህይወታችን ውስጥ በሙሉ ግብረ ገባው ልንሆን ይገባል ብዬ አምናለሁ። ከምንም በላይ አላህን መፍራት ያስፈልጋል በየትኛውም ስፍራ ስንሆን እና እስልምና ያዘዘንን በቻልነው አቅም ለመተግበር መጣር አለብን። ቁርአን በሱረቱ ሁጁራት ምዕራፍ 49 ቁጥር 10 ላይ ምንድነው ያለው? the believers are but the single brotherhood ሙስሊሞች ወንድማማቾች ናቸው ተብሏል። እና ወንድማማችነታችንን አንድነታችንን ህብረታችንን በጣም ልናጠነክረው የሚገባ መዋደዳችንን መዋደዳችንን በአላህ መንገድ ላይ ልናደርገው ይገባል እላለሁ። ሁላችንም ወጣቶች ማለት ነው ይሄንን ነገር ነው ልናገነዘብ የሚገባው። አላህን የሚወድ ነብዩ ሰለላሁ ዐለይሂ ወሰለም የሚከተል አላህ አምላኬ ነው ብሎ በቀን 5 ጊዜ ከሚደፋ መስጊድ እየመጣ አላህን ከሚያመልክ ወንድሜ ጋር ወይም እህቴ ጋር በፍጹም መጥፎ አይነት አመለካከት ሊኖረኝ አይገባም። ጥሩ ገጽታ ነው ሊኖረኝ የሚገባው። ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት የሐዲስ ሰለት ውስጥ ምንድነው የሚሉት? ወንድምህን በጥሩ በብሩህ በሆነ ፈገግታ እንኳን መገናኘት ለአንተ ምንድነው ሰደቃ ነው ብለዋልና ይሄንን እኛ ወጣቶች ሁሉ ጊዜ ሊኖር ይገባል። ሃይማኖት ማለት ይሄ በጣም ፊቱ ኮስታራ ከሰዎች ጋር ማህበራዊ ህይወት ማያደርግ በተለይ እኛ ወጣቶች ለአሊሞችና ለዳዒዎች ትልቅ ክብር ልንሰጥ ይገባል። ዑለማዎቻችን ዳዒዎቻችን የእስላም አርበኞች ናቸው። ስለዚህ ለዳዒዎች ለየት ያለ ክብር ሊኖረን ይገባል። ለዓሊሞች ለየት ያለ ክብር ሊኖረን ይገባል። ለዑለማዎች ለየት ያለ ክብር ሊኖረን ይገባል። በማናውቀው ሙያ ውስጥ መግባት የለብንም። ምክንያቱም እያንዳንዱ ሙያ ባለቤት አለውና እያንዳንዱ ሙያ ባለቤት ካለው በሙያችን ባልሆነ ነገር ላይ ገብተን ከሰዎች ጋር ቅራኔ መፍጠር መቻል የለብንም እና ጥቃቅን በሆኑ አጀንዳዎች ጊዜያችንን ደግሞ ማጥፋት መቻል የለብንም። እስልምና ጉሉ የሆኑ በጣም መንሰራቸው ነገሮች አሉ። መሐመድ እውነቴን ነው የምልህ በሚሊዮን የሚቆጠሩ ሙስሊም ወንድሞችና እህቶቻችን ወላሂ ነው የምልህ የእስላምን ሀሁ አያውቁም። ከእስላም ከስሙ ከቁርአን ከጽፎ በስተቀር የሚያውቁ ብዙ ናቸው እኔንም ጨምሮ ማለት ነው። እነዛን ለማሳወቅ ለምን ጥረት አናደርግም? እኛ ወጣቶች ኃይሉ አለን ጉልበቱ አለን። ነብዩ ሰለላሁ ዐለይሂ ወሰለም ኢብኑ ማጃ እንትና በዘገበው የሐዲስ ሰንሰለት ውስጥ ቡኻሪ በዘገቡት የሐዲስ ሰንሰለት ውስጥ ይሄንን ሐዲስ ያስተላለፈው ሙዓዝ ኢብኑ ጀበል ነው። አላሁ ተዓላ ነብዩ ሰለላሁ ዐለይሂ ወሰለም የላካቸው ድንቅ መልእክተኛ ናቸው። እኚህ መልእክተኛ ምን ብለው ነው የተናገሩት? ወደ ተቂያማ ቀን ሰው አራት ነገር ሳይጠየቅ እግሩ በፍጹም አይንቀሳቀስም ብሏል። አንደኛው ምንድነው? ወጣትነቱ ይጠየቃል እና በወጣትነታችን ምን ሰርታል ተብለ ነገ እንጠየቃለን። የምንመልሰው መልስ በአንደበት ሳይሆን ተግባር የሚናገረው ቢሆን በጣም ደስ ይለኛል። ለምን ፈረንጆቹ ምን ይላሉ? አክሽን ስፒክስ ላውደር ዛን ወርድስ ከቃላት የበለጠ ድርጊቶች ይገልጻሉ ያንተን ማንነት ይናገራሉ ይላሉና እነዛ ነገሮችን ለነገ ለአኺራችን ስንቅ ማኖር መቻል አለብን። ስንተኛ ሁሉ ጊዜ ማታ ራሳችንን እንመርምር። እኔ የተፈጠርኩበትን ዓላማ ፈጽሜያለሁ ወይ? ምድርና ዓለም ያለው ወይ? አምባሳደርነቴን በትክክል ተወጥቻለሁ ወይ? ከሰዎች ጋር ያለኝ ግንኙነት ጥሩ ነው ወይ? ሰዎች በእኔ ይደሰታሉ ወይ? ኢስላምን ለሰዎች አሳውቂያለሁ ወይ? ብለን እኛ ወጣቶች ሁሉ ጊዜ ራሳችንን ልንመረምር እምቅ ኃይላችንን ልንጠቀምበት ይገባል ብዬ አምናለሁ። እግረ መንገዴን ሳልጠቅስ ማላልፈው ነገር ምንድነው? ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም በእያንዳንዱ በፖለቲካው በማህበራዊ በኢኮኖሚው ላይ ተሳትፎ ነበራቸው። ብዙ ጊዜ ሃይማኖት ሲባል ከነዚህ ነገሮች የተገነጠለ አድርጎ የሚያስቡ አካላቶች አሉ። ይሄ በፍጹም የተሳሳተ ነው። ምክንያቱም እስልምና ሁለንተናዊ የሆነ ሃይማኖት ነው እና ከዚህ ጋር በተያያዘ ሼኹል እስላም ተይሚያ በጣም የሚገርም ነገር የማትስ ሊቅ ነበር። ማትስ በጣም የሚችሉ ነበር። ሙስሊሞች ለዓለም ስልጣኔ ያበረከቱት ነገር በጣም በርካታ ነው። ሙስሊም ሆነው ማለት ነው። በመደበኛ ትምህርት ዓለማዊ ትምህርት የሚባል ነገር የለም። በመደበኛ ትምህርት በጣም ጎበዞች ነበሩ። ለምሳሌ ጃቢር ኢብኑ አያን ሙስሊም ነበር። ዘ ፋዘር ኦፍ ኬሚስትሪ ተብሎ ነው የሚጠራው። ኬሚስት ነበር። የኬሚስትሪ አባት ተብሎ ነው የሚጠራው። ሙስሊም ነው ጃቢር ኢብኑ አያን። አልኢድሪሲ ለጥቀስልህ አልኢድሪሲ የመጀመሪያውን የዓለም ካርታ የሰራ ግለሰብ ነው። ሙስሊም ነው። ኢብኑ ነፊስ ለመጀመሪያ ጊዜ ብለድ ሰርኩሌሽንን ለዓለም ያስተዋወቀ እሱ ነው። ቁርአን ፕራቱን 1666 ላይ ስለ ብለድ ሰርኩሌሽን ያወራል። እንጂ ሙስሊሞች ሆነው ለዓለም በመደበኛው ትምህርት በርካታ ነገሮች ያጎናጸፉ ሰዎች ነበሩ። እኛ ወጣቶች ከነሱ አራያ ወስደን በመደበኛው በሃይማኖታው በመንፈሳዊው ጥሩ ውጤቶችን እናመጣ በምድራዊ ህይወታችን በቀጣዩ ዓለም ህይወታችንን በአኺራ ከአላህ ዘንድ ጥሩ እንደምናገኝበትን መንገድ መቻቸት መቻል አለብን። ቁርአንን የህይወት መመሪያችን አድርገን ማለት ነው። ሌላው ጊዜያችንን በአግባቡ እንጠቀም። በጣም ጊዜያችንን እያባከንን ነው እኛ ወጣቶች ከራሴ ጨምሮ ማለት ነው። ጊዜያችን በጣም ቀላል ነው ለኛ ማለት ነው። ነገር ግን ሐሰን አልበስሪ ስለ ጊዜ ሲያወሩ ምንድነው ያለው? ጊዜ
ወርቅ ነው ሰዎች ብለው ይናገራሉ አይደል? ጊዜ ወርቅ አይደለም፣ ጊዜ አልማዝ አይደለም፣ ጊዜ እንቁ አይደለም። ጊዜ ማለት ህይወት ነው እና ዘውትር አንተ ስትኖር አንድ ቀን ካንተ እየተቀነሰ ሲመጣ ከህይወት ላይ አንድ ነገር እየተቀነሰ መሆኑን መረዳት አለብንና እነዚህን ወጣቶች በሙሉ ልንረዳቸው ይገባል፣ ልናውቃቸው ይገባል። ወጣቶች በሙሉ አሁን ያስታወስኳቸው ነገሮች የማያውቁት ነገሮች አይደለም። ነገር ግን ምድር አውረድ ላይ እንስራባቸው። አላህ Subhanahu Wa Ta'ala በሰማነ ሁላችንም ተጠቃሚ አድርገን ጊዜያቸውን ሰውተው ወርቃማ ጊዜያቸውን ለኔ ሰጥተው ይህንን ነገር ሲከታተሉ ስለነበሩ ወንድሞችና እህቶቼ በአላህ Subhanahu Wa Ta'ala ስም ሳላመሰግናቸው አላልፍም። ወርቃማ እድል ለሰጠኝም ቢላል ሾውንም በዚህ አጋጣሚ በአላህ Subhanahu Wa Ta'ala ስም ላስመሰግናችሁ እንደምወዳችሁና እንደማከብራችሁ በአጋጣሚ ልገልጽላችሁ እወዳለሁ። አላህ Subhanahu Wa Ta'ala መልካም ስራችሁን ይቀበላችሁ። ወአኺሩ ደዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዛሬ ለነበረን ቆይታ በተመልካቾችም በቢላል ሾው አዘጋጆችም ስም በአላህም ስም አመሰግናለሁ። አላህ ደሜን ያመሰግናል። አላህ ያከ